ሰላም አምባሳደሮቻችን ዩቶጵያ ኬብል ቲቪዎች ነን። የኢትዮጵያ ኬብል ቲቪ አምባሳደሮች ስለሆናችሁ እናመሰግናለን። ሰብስክራይብ በማድረግ ይቀላቀሉ። የመረጃ ልዕልና መለኪያ የትክክለኛ መረጃ መገኛ ነው ዩቶጵያ ኬብል ቲቪ። ዩቶጵያ ዜና ቆንጆቹ ዩቶጵያ ትንታኔ በሕግ አምላክ እኔ ለኢትዮጵያ ቤት ለሐሳብ ቶ አለሜ ፕሮግራሞቻችን ናቸው። ሰብስክራይብ እና ሼር በማድረግ እነዚህን ጉምቱ የሆኑ ፕሮግራሞች እንድትከታተሉ እንጋብዛለን። ከኛ ጋር መስራት ለምትፈልጉ በኢትዮጵያ ኬብል 2@gmail.com ላይ ታገኙናላችሁ። ኢትዮጵያ ፍጹማዊነት ነው። ኢትዮጵያ ተምኔታዊነት ነው።